ከጸረ ዘለንስኪ የካርቱን ፊልሞች ጀርባ ያለው ሚስጥር ምንድነው? ስለ ፊልሙ ማጠንጠኛ ታሪክና ከፊልሙ ጀርባ ያልተሰሙ አንዳንድ ሚስጥሮችን እናገራችኋለን። ቻናላችንን ላይክ ሰብስክራይብ ሼር በማድረግ ሙሉ ቪዲዮን እንድትከታተሉ ጋብዘናል። ቪዲዮውን ከመያታችሁ በፊት ላይክ በማድረግ ጀምሩት። ለዩክሬን የሚሰጠው ወታደራዊ እርዳታ አውሮፓውያንን የበለጠ ያደህየ መሆኑን ከሚያሳዩ ጸረ ዘለንስኪ ካርቱኖች ጀርባ የፈረንሳያን እጅ እንዳለበት የሩሲያ መንግስት መገናኛ ብዙሃን እየገለጹ ነው። ቢቢሲ ያገኛቸው መረጃዎች ግን ከካርቶኖቹ ጀርባ የሩሲያ እጅ የመኖሩን እድል ከፍተኛ መሆኑን ያሳያል ሲል ይገልጻል። በእርግጥ ቢቢሲ የአሜሪካና የምዕራባውያኑ አንደበት ነው። ቢሆንም ግን መረጃውን እንደዚህ እናካፍላችሁ። ፓሪስ የገና ዋዜማ ዕለት ነው። ልጆች የሚሰጣቸውን ስጦታም ያለሙ ወደ አልጋቸው እያቀኑ ነው። የዘንድሮ በዓል ግን ለየት ያለ ነበር። ስጦታ የሚሰጡት የገና አባት የተለመደውን ቀይ ልብስ ከመጎናጸፍ ቢጫና ሰማያዊ ቀለም ያለው ልብስ መርጧል። ረጅሙ ነጭ ጢም ጀርባ ያሉት የዩክሬን ፕሬዝዳንት ዘለንስኪ መሆናቸውን በቀላሉ መለየት አያስቸግርም። ኮቴያቸው እንዳይሰማ ቀስ ብለው የገና ዛፉ ስር ወደ ተደረደሩት የልጆቹ ስጦታዎች ይጠጋሉ። መርጠውም የሚወዱትን ብቻ ለይተው ይሰርቃሉ። ወታደራዊ አውሮፕላኖችን ልጆቹ ያለቅሳሉ ሲወስዱባቸው። እነዚህን የሚመስሉት ትዕይንቶች ጸረ ዘለንስኪ በሆነው ዩክሬን ኢንክ በተሰኘው ተከታታይ አኒሜሽን ላይ ይቀርባሉ። የመጀመሪያው ክፍል በ2023 ዩክሬን ኢንክ ኢንፎ የተሰኘ ድረገጽ ላይ ታትሟል። ከዚያ ወዲህም አዳዲስ ክፍሎች በየጊዜው እየተለቀቁበት ይገኛሉ። እጥር ምጥን ተደርገው ከ1.5 እስከ 3 ደቂቃ ይቀርባሉ። ሪዶቭካ የተሰኘና ከ2.5 ሚሊዮን በላይ የቴሌግራም ተከታዮች ያሉት ቻናል የሩሲያ መንግስትን በመደገፍ ይታወቃል። ይህ ቻናል ፊልሞቹን ማጋራቱን ተከትሎ ቪዲዮዎቹ ከፍተኛ ተመልካች ማግኘት ጀምረዋል። ሪዶቭካ እንዲሁም ሌሎች የሩሲያ መገናኛ ብዙሃን ከፊልሞቹ ጀርባ የፈረንሳያን እጅ አለበት ይላሉ። ይህን የሚያረጋግጥ ነገር ግን ቪዲዮዎች ውስጥ የለም። ቢቢሲ እነዚህን ፊልሞች የሚሰራቸው ማን ነው የሚለውን ለማወቅ ሙከራ አድርጌያለሁ ይላል። ቪዲዮዎቹን ማን ነው የሚያሰራጫቸው? የፕሮፓጋንዳ ቪዲዮዎቹ በከፍተኛ ደረጃ እየተሰራጩ ወይም እንዲሰራጩ የረዳው ማን ነው? ምላሹ እንደሚከተለው ቀርቧል። ዩክሬን ኢንክ ኢንፎ የሚለው ድረገጽ ማን እንዳስመዘገበው የሚገልጽ መረጃ የለም። የመጀመሪያው ክፍል በድረገጹ ላይ በተለቀቀበት ዕለት በፍጥነት ያስተዋወቀው የክሬምሊን የሚዲያ ተቋም የሆነው አርአርኤን ነበረ። አርአርኤን ወይም ሬሊያብል ሩሲያን ኒውስ በመባል ይታወቅ ነበረ። በ10 የተለያዩ ቋንቋዎች መረጃዎችን ያቀርባል። ገለልተኛ መገናኛ ብዙሃን እንደሆኑም የሚገለጽላቸው ሬሊያብል ሩሲያን ኒውስ ገለልተኛ መገናኛ ብዙሃን እንደሆነም ይገልጻል። ሚዲያው በውጭ አገር በሚገኙ የሩሲያ ኤምባሲዎችን በተደጋጋሚ ይነሳል። ድረገጹ ይፋ ከሆነ በኋላም በንቃት ካስተዋወቁት ሚዲያዎች መካከል በሩሲያ መንግስት የሚተዳደረው ራዲዮ ስፑትኒክ፣ በ12 ቋንቋዎች የሚሰራጨውና ክሬምሊንን የሚደግፈው ኒውስ ፍሮንትና በደርዘን የሚቆጠሩ የሩሲያኛ ተናጋሪ የቴሌግራም ቻናሎች ይገኙበታል። ቢያንስ 9 በሚሆኑ የሩሲያ ምክር ቤቶች ኦፊሴላዊ የፌስቡክ ገጾች ላይም ተጋርቷል። በፈረንሳይና ሩሲያን በሚደገፉ ፊልሞች መካከል ያለው መመሳሰል ዩክሬን ኢንክ የተሰኘው ተከታታይ ፊልም ሴራ የሩሲያ መገናኛ ብዙሃን የፕሮፓጋንዳ ትረካዎችን የሚያስተጋባ ይመስላል። በዚህም ዩክሬን በናዚዎች ቁጥጥር ስር መሆኗንና ዘለንስኪ ደግሞ የምዕራባውያን አሻንጉሊትና ለግል ትርፋቸው ሲሉ ዩክሬናውያንን ወደ ጦር ግንባር የሚልኩ ተደርገው ይሳላሉ። ቢቢሲ እያንዳንዱ የፊልሙን ክፍል ተንትኗል። በአንዳንዶቹ ላይ የፓሪስ ጎዳናዎች ተደበላልቀው ጥቅም ላይ ውለዋል ወይም ሙሉ ለሙሉ የፈጠራ ስሞች ናቸው። የፈረንሳይኛ ቃላትም በተሳሳተ መንገድ ተጽፈው የተገኙበት አጋጣሚዎች አሉ። በአንዱ ክፍል ደግሞ የኔቶ አባል አገራት በአይጥ ተመስለዋል። ከአባልነታቸው መውጣታቸውን ለማሳየት ከሚሰምጥ መርከብ ሲሸሹ ይታያሉ። አይጦቹ
የተለመዱ ይመስላሉ። በ22 በምዕራብ አፍሪካ በስፋት በተሰራጨ ሌላ የካርቱን ቪዲዮ ላይ ተመሳሳይ አይጦች መታየታቸውን ቢቢሲ ተመልክቷል። በእነዚያ ቪዲዮዎች ላይ አይጦች ፈረንሳዮችን የወከሉ ሲሆን ከአካባቢው ሰዎች ሲርቁና ትርምስ ሲፈጥሩ ይታያል። ቪዲዮው በቀድሞ የፈረንሳይ ቅኝ ግዛቶች በበርካታ ግጭቶች ውስጥ የተሳተፈውን የሩሲያ ቫግነር ቀጥረኛ ቡድንን ለማስተዋወቅ የተሰራ ነው። ፕሮፓጋንዳውን ቪዲዮ እያነጻጸሩ 3 ፕሮፌሽናል አኒሜተሮች ቢቢሲ ሲያናግራቸው እንዲህ ያሉበት አጋጣሚ አለ። በዩክሬን ኢንክ እና ቫግነር በመደገፍ በተሰሩ ቪዲዮዎች ውስጥ አይጦቹን ለመስራት ተመሳሳይ አካሄድ ጥቅም ላይ መዋሉን ሁሉም ተስማምተዋል። መቀመጫቸውን በለንደን ያደረጉት አኒሜተሩ ፖል ስቶን በሁለቱም ቪዲዮዎች ትንሽ የንድፍ ማስተካከያ አድርገዋል ብለዋል። ስቱዲዮው አጭር ጊዜና አነስተኛ በጀት ሲኖረው ይህ የተለመደ አሰራር መሆኑን አክለዋል። ቢቢሲ የአይጦቹን የመጀመሪያ ምስል በሽያጭ ከሚቀርቡባቸው ድረገጾች ላይ አግኝቷል። ንድፉን የሰራው ለቢቢሲ ጥያቄ ምላሽ ባልሰጠ ሩሲያዊ ግራፊክስ ዲዛይነር ነው። በሲድኒ የአኒሜሽን ስቱዲዮ ባለቤት የሆኑት ቢን ማሪዮት ደግሞ ተመሳሳዩን ንድፍ እንደ መነሻ መጠቀማቸው የማይካድ ነገር ነው ብለዋል። አይጦቹ አንድ አይነት አይመስሉም፣ ምክንያቱም ጅራታቸውና የታችኛው መንጋጋቸው ለእንቅስቃሴ እንዲመች ማሻሻያ ተደርጎባቸዋል። ነገር ግን በእነዚህ 2 ቪዲዮዎች ውስጥ ያሉ ሌሎች ገጽታዎች አይመሳሰሉም። መነሻቸው ወይም መነሻ ምስል በቀላሉ የሚገኝ በመሆኑ ሁለቱም ካርቶኖች በአንድ አርቲስት ወይም ስቱዲዮ ተሰርተዋል ማለት ይቻላል ብለዋል። ማንነታቸው እንዳይገለጽ የጠየቁ አንድ ገለልተኛ ሩሲያዊ የካርቶን ቪዲዮዎች ባለሙያ ሌሎች ተመሳሳይ አይነቶች እንዳሉም ያምናሉ። መስመሮች የሚሰሩበት መንገድ፣ የክፍሎቹ ሁኔታና ሌሎች ግልጽ ያልሆኑ ቴክኒኮች ናቸው። ይህ አዘጋጁ ወይም የአዘጋጁ ዘይቤ የመሆን እድሉ ሰፊ ነው። ይህንን ግን በፍጹም እርግጠኛነት መናገር አንችልም ብለዋል። ለምን ፈረንሳይ? ክሬምሊን የፕሮፓጋንዳ ስራዎችን ከፈረንሳይ ጋር ስታገናኝ የመጀመሪያው አይደለም። እንደ አውሮፓውያን አቆጣጠር በ2022 የሩሲያ መንግስት መገናኛ ብዙሃን የሆነው ቻናል 1 ስቶፕ ናዚ ጌምስ፣ የናዚ ጨዋታዎችን አቁም በሚል ርዕስ ሌላ ጸረ ዘለንስኪ ቪዲዮዎች አቅርበዋል። ቪዲዮ ባራራ ኩዳስ በተባለ ገለልተኛ የፈረንሳይ ስቱዲዮ የተሰራ ነው በሚል በተለያየ ድረገጾች ተሰራጭቷል። ይህ ስቱዲዮ በበይነ መረብ ስለመኖሩ ግን ምንም መረጃ ሊገኝ አልተቻለም። ቪዲዮው የፈረንሳይ ከመሆን ይልቅ የአርመን ስሪት ሊሆን ይችላል። ከአርሜኒያ አኒሜሽን ስቱዲዮ ጋር ከተገናኘውና ጸረ አዘርባጃን ከሆነው ኬልዲም 2020 ጋር ተመሳሳይ የታሪክ አካሄድና ዘይቤ ያለው በፈረንሳይ የጂኦፖለቲክስ ኢንስቲትዩት የሩሲያ ጥናት ተባባሪ ፕሮፌሰር የሆኑት ኬቨን ሊሞኒየር ዩክሬን ኢንክና ስቶፕ ናዚ ጌምስ የመሳሰሉ የፕሮፓጋንዳ ቪዲዮዎች መነሻቸው ፈረንሳይ ነው የሚለው የክሬምሊን አባባል ብዙም አላስገረማቸውም። ፈረንሳይ ለዩክሬን የምታደርገው ድጋፍ እየጨመረና ግልጽ የሆነ አጋርነት ማሳየቷ ለሩሲያ የሐሰት መረጃ ስራዎች ዋነኛ ኢላማ ሆናለች ብለዋል። ማክሮን ወታደሮች ወደ ዩክሬን ስለመላክ ያደረጓቸው ንግግሮች በሞስኮ እንደ ስጋት ታይተዋል። ከብሬግዚት ወዲህ ፈረንሳይ በአውሮፓ ውስጥ ብቸኛዋ የኒውክሌር ባለቤት ነች። ለዚህ ነው ሩሲያ ፈረንሳይ ላይ እያነጣጠረች ያለችው ሲሉም ሊሞኒየር አስታውቀዋል። ሩሲያ አሁንም ለሩሲያ ጥቅም የሚሰሩ ፈረንሳያን እንዳሉ ለማመን ትፈልጋለች ሲሉም አክለዋል። መቀመጫውን ዩናይትድ ኪንግደም ያደረገው ዘ ግሎባል ዲስኢንፎርሜሽን ኢንዴክስ ባልደረባ የሆኑት ዞኢ ፉሬል የቪዲዮዎቹ ዋና ዓላማ ከተለያዩ ሀገራትና የባህል ዳራዎች የመጡ ታዳሚዎችን በቀላሉ ለማግኘት ነው። ሩሲያ መልእክቷን ለማስተላለፍ የተለያዩ መንገዶችን ተጠቅማለች። ሁሉም ሰው አርቲን በተለያየ የመንግስት ጣቢያዎች ወይም በሩሲያ መንግስት ቁጥጥር ስርና የክሬምሊን ሐሰተኛ መረጃ የሚያጋራ መገናኛ ብዙሃን በማለት አይከታተለውም። እነዚህ ቪዲዮዎች ግን በጣም ተደራሽ ናቸው፣ መልእክታቸው ሁሉን አቀፍ ነው ይላሉ። የጸረ ዘለንስኪ ፕሮፓጋንዳው ቪዲዮ 13ኛ ክፍል ሊወጣ በመሆኑም ተመልካቾች እንዳያመልጣቸው በቅድሚያም እንዲመዘገቡ ማስታወቂያ እየተሰራለት ነው።
መረጃውን ያገኘነው ከቢቢሲ አማርኛ በማጣቀስ ነው። ለእናንተ ስማማ ይሆን ዘንድ እንደሚከተለው አቀረብነው።